ሰላም ጤና ይስጥልን ተመልሰናል። አሁን የምናየው በዚህ ፕሮግራም ኮሊንግ የሚባለው ነው። ፈንክሽን ኮሊንግ ኮሊንግ ምን ማለት ነው? ስራ ብሎ ማዘዝ፣ መጠራራት ወርከር ቦስ እያልን ያየነው አለ። ኮል ተደረገ ምናምን ይላል። እስኪ ያየነውን ፕሮግራም አንዴ እኒና እንመለሳለን። ስለዚህ ኮል የሚባሉት ኮል ሜን ፈንክሽን ቦስ ነው በዚህ ኬስ። ሌላውም አንዱ ኮል ሊያደርግ ይችላል። በነገራችን ላይ ዲስፕሌይ የሚለውን ሌላኛው ኮል ሊያደርግ ይችላል። ሾው ሪዛልት ኮል ሊያደርግ ይችላል። ምንም ችግር የለው። እዚህ ጋር ኮል ሊደረግ ይችላል። ምንም ችግር የለው። ስለዚህ ይሄንን እንየው። ስለዚህ ኮል ይሄው ኮል ምንም ነገር የለውም ኤክሴፕት ኔሙ ሪተርን ታይፕ የለውም። ደብል ፍሎት ቮይድ የሚባሉት የለም። እዚህ ጋር አይጻፍም። ፈንክሽን ኮል ሲደረግ ኮል ማድረግ ማለት ናና ስራ ማለት ነው። ዲስፕሌይ ብለን ደራ ነው። ሲዳ ተነስ ስንለው እንደምንለው አይነት ነገር ነው። ስለዚህ ኮል ስንል መጥራት፣ መስራት፣ ስራ፣ ይሄን ነገር ስራልኝ ብሎ ማዘዝ። ሜን ፈንክሽን ዲስፕሌይን ኮል አደረገው፣ ሾው ሪዛልትን ኮል አደረገው፣ ዲስፕሌይን ኮል አደረገው በድጋሚ። እዚህ ጋር ደግሞ መልን ኮል አደረገው፣ እዚህ ጋር ደግሞ ኤሪያን ኮል አደረገው ማለት ነው። ኮል። ስለዚህ ኮል ማድረግ እንችላለን። ኮሊንግ ላይ ምን አለ? ኮል ማድረግ መጥራት ማለት ነው። ኢንቮኪንግ ይባላል ሌላ ስሙ። መጥራት ምን ማለት ነው የሚለውን እስኪ ቲዮሪው ላይ በትንሿ አየት ለማድረግ እንሞክር። ኮሊንግ ኤ ፈንክሽን ዩዚንግ ኤ ፈንክሽን ማለት ነው። ኮሊንግ ማለት ነው ዩዚንግ ኤ ፈንክሽን ኢንቮልቭስ ኮሊንግ ኢት። ኮሊንግ ኤ ፈንክሽን ሚንስ making the instruction of the function to be executed ማለት ነው። ስራው እንዲሰራ ማድረግ ማለት ነው። እውነት ነው። ምክንያቱም ዲስፕሌይ የሚለውን ኮል ስናደርግ ከላይን ነምበር 15 ወደ ላይን ነምበር 30 ይሄድና እነዚህን ኤክስኪዩት ያደርጋል። 32ን ኤክስኪዩት ያደርጋል። 32 ኤክስኪዩት ያደርጋል። ሄሎ ወርልድን ዲስፕሌይ ያደርጋል። ይሄኛው ሲጠራ ይሄ ይሰራል። ይሄኛው ሲጠራ ይሄ ይሰራል። ይሄ ሲጠራ ይሄ ይሰራል። ስለዚህ ምን ማለት ነው? ሜክ ማድረግ፣ እንዲሰሩ ማድረግ፣ ኢንስትራክሽኑ እንዲከናወን ማድረግ ማለት ነው። ኮል ማድረግ ማለት በዛ ወይ ነው የምናስበው። making calling a function means making the instruction of the function the called function ማለት ነው። የተጠራው ዲስፕሌይ ተጠርቷል፣ ሾው ሪዛልት ተጠርቷል፣ መል ተጠርቷል፣ ኤሪያ ተጠርቷል። to be executed ማለት ነው። a function call consists of አንደኛ ፈንክሽን ኔምን ይዛል፣ ዲስፕሌይ ብለናል፣ followed by the call operator bracket call operator bracket ያልነው ከፈንክሽኑ ጋር ያለው ደብል ብራኬት ማለት ነው። inside which 0 ወይም ሞር ኮማ ሴፓሬትድ አርጊውመንት ነው የሚባለው እዚህ ጋር ብለናል፣ ተነጋግረናል። አርጊውመንት የሚባለው በፈንክሽን ኮል ጊዜ መሀል ላይ የምናስቀምጣቸው ቫልዩዎች አርጊውመንት ኢን ዘ ፈንክሽን ዴፊኒሽን እና ኢን ዘ ፈንክሽን ፕሮቶታይፕ ወይም ዲክላሬሽን ፓራሜትር ይባላሉ ብለናል። እንየው በተግባር የሰራነውን እያየን እዚህ ጋር ያሉት ፓራሜትር ይባላሉ። እዚህ ፓራሜትር የለውም። እዚህ ጋር ፓራሜትር ዲክላሬሽን ላይ ፓራሜትር ይባላል። እታች ስንወርድ ደግሞ ይሄም ፓራሜትር ይባላል ዴፊኒሽን ላይ ማለት ነው። ይሄ ፈንክሽን ዴፊኒሽን ነው። የኤሪያ ፈንክሽን ዴፊኒሽን ይሄ ነው። እዚህ ጋር የኤሪያ ዲክላሬሽን ይሄ ነው። ስለዚህ ምን መሆን አለበት ማለት ነው? ፈንክሽን ዴፊኒሽን ላይ ስማቸው እና ፈንክሽን ዴፊኒሽን እና ፈንክሽን ዲክላሬሽን ላይ ስማቸው ምን መሆን አለበት? ኤክስፕሊሲትሊ ፓራሜትር ይባላሉ። ይቅርታ ፓራሜትር ይባላሉ። እዚህ ጋር ያለው ፓራሜትር ነው። እዚህ ጋርም ያለው ፓራሜትር ነው። ኮል ተደረገ ይሄ ፈንክሽን። የት ጋር ነው ኮል የተደረገው? ይሄው ኮል ተደርጓል። ኤሪያ የሚባለው ኤሪያ ኮል መደረጉን ለማወቅ ይሄ ኤሪያ ነው። እንዴት አወቅ ኤሪያ ፈንክሽን መሆኑን? ብራኬት አለ። ኮል ስናደርግ ሁለት ቫልዩ ሰጠነው። እነዚህ አርጊውመንት ይባላሉ፣ ፓራሜትር አይደለም። ፓራሜትር የሚባለው ዴፊኒሽን እና ዲክላሬሽን ላይ ያሉት ናቸው። እዚህ ጋር ኮል ስናደርግ ደብል ብለን መጻፍ ይኖርብናል እንዴ? ልክ እዚህ ጋር ደብል እንዳለው እዚህም ደብል እንዳለው ደብል ብለን መጻፍ አለብን? የለብንም። ኢንት ብለን መጻፍ አለብን? ዳታ ታይፕ አያስፈልግም። አርጊውመንቷን ብቻ የተስማማናትን መስጠት ብቻ ነው። ሎጂኩ ምን መሰላቸው? ኦሬዲ የሚፈልገውን ዲክሌር ስላደረገ እኛ ራሳችን ማወቅ አለብን። ዊድዝ ምን መሆን እንዳለባት ማወቅ አለብን። ዊድዝ በአጋጣሚ ደብል ነው ማስማማት አለብን። እኛ እዚህ ጋር ደብል ነው የምፈልገው እያለ ወይም እዚህ ጋር ደብል ነው የምፈልገው እያለ ሌላ ብንሰጠው አይሆንም። ስለዚህ
እዚች ጋር ደብል ስለሆነ ዊድዝም ሃይትም ደብል ስለሆነ ደብል እንላለን። ግን እዚህ ጋር አንጽፍም። ደብል ብለን እዚህ ጋር አንጽፍም፣ እዚህ ጋርም ደብል ብለን አንጽፍም። እነዚህ አርጊውመንት ስምምነታችን የተስማማናቸው ናቸው ማለት ነው። ስለዚህ a function call consists of a function name followed by the call operator bracket inside with 0 or more comma separated argument. ፓራሜትር ሳይሆን አርጊውመንት ነው ማለት ነው በፈንክሽን ኮል ጊዜ። the number in the type of arguments should match the number and the number of a function parameter. the number in type of argument የምንለው ኮል ላይ ያለው ነው። ፓራሜትር የምንለው ዲክላሬሽን ላይ እና ዴፊኒሽን ላይ ያለው። ስለዚህ ፓራሜትሩና አርጊውመንቱ በነምበር መስማማት አለባቸው። ኤሪያ ያለው ፓራሜትሩም 2 ነው፣ አርጊውመንቱም 2 ነው፣ መስማማት ይኖርባቸዋል ነው እያለ ያለው ቲዮሪው። አይ ቲንክ በጣም ሲምፕል ቲዮሪ ነው ብዬ ነው የማስበው ማለት ነው። እቺ በኦልድ ስታይል የተሰራች ነች። ምናልባት ይሄን ስላየነው ምንም የተለየ ነገር የለውም። ሎጂኩ ግን ተመሳሳይ ስለሆነ እንየው። ሊገጥማችሁም ስለሚችል በዚሁ እናብራራው። እቺን ነገር ሃሽ ኢንክሉድ ይላል፣ ያው ነው። stream .h ይላል፣ ኦልድ ስታይል ነው ብለናል። ዩዚንግ ኔም ስፔስ std የምትለዋ አለች። void ይላል፣ ይሄም ኦልድ ነው። ኢንት እያልን ነው የሰራ ነው። ይሰራላችኋል። ቦርላንድ 4.5 ላይ ከሆነ ይሰራል፣ ሌላ ግን አይሰራም። ኒው አዳዲስ ሌተስት ቨርዥን ላይ void main ሚል አይሰራላችሁ። ስለዚህ int main እንበለው void main እንበለው it's okay, just let us understand the function ማለት ነው። this is a function declaration። ለምን return type አለው፣ name አለው፣ ሰማይኮለን መጨረሻ ላይ አለው። this is called a function declaration። ፓራሜትር አለው የለው ወይም ፕሮቶታይፕ ይባላል ማለት ነው። ከዛ ይሄ ሜን ፈንክሽን ነው። የሜን ፈንክሽን ይሄ ዴፊኒሽኑ ነው። ምናልባት እዚህ ጋር ቀጥ እንበል ሜን ፈንክሽን ዲክላሬሽን ያስፈልገዋል አያስፈልገውም ምናምን የሚለው ነገር አያስፈልገውም። ሜን ፈንክሽን ይታወቃል፣ ዲክሌር መደረግ አይጠበቅበትም። ሲምፕሊ መስራት ያለባችሁን ሜን ፈንክሽን ውስጥ ሊስት ማድረግ እንጂ አያስፈልገንም የሚለውን እንወስዳለን። ስለዚህ ይሄ ፈንክሽን ዴፊኒሽኑ ነው። ሪተርን ታይፑ ቮይድ ነው። ስሙ ሜን ነው። ፓራሜትር የለውም ምንም ነገር። ከዛ ከፈትን ሲአውት ሄሎ አለና አዲስ መስመር ላይ ከዛ ኔክስት ሜሴጅ የሚል ፈንክሽን ኮል አደረገ። ኔክስት ሜሴጅ ማለት ይሄኛው ፈንክሽንን ኮል አደረገ። ኮል ሲያደርግ ከዚህኛው ወዴት ነው የሚሄደው? ወደ ዴፊኒሽኑ። ከኮል ወደ ዴፊኒሽን ይሄዳል። ስለዚህ ዴፊኒሽኑ ላይ ይመጣና ሲያውት ጉድባይ ይላል። መጀመሪያ ሄሎ ዲስፕሌይ አደረገ፣ ቃል አጋኖ ምልክት። አዲስ መስመር ላይ ደግሞ መጣና ኔክስት ሜሴጅን ኮል ሲያደርገው ኔክስት ሜሴጅ ጉድባይ የሚል ነው ዲስፕሌይ የሚያደርግ። ስለዚህ ሄሎ ቃል አጋኖ፣ አዲስ መስመር ላይ ደግሞ ጉድባይ የሚል ሜሴጅ ዲስፕሌይ ያደርጋል። እዚህ ጋር ብንጽፈው አውትፑቱን መጀመሪያ ሄሎ የሚል ሜሴጅ ዲስፕሌይ ያደርጋል። ቃል አጋኖ አለው። ከዛ አዲስ መስመር ላይ ይመጣል። እንዴት መጣ? ይሄ። ከዛ ኔክስት ሜሴጅ ኮል ተደረገ ይመጣል። እዚህ ጋር ሲሰራ ሲአውት ሲል ጉድባይን ዲስፕሌይ ያደርጋል ማለት ነው። ስለዚህ ጉድ ባይ ይልና ቃል አጋኖ አለው። ከዛ ስላሽን የሚለው አዲስ መስመር ላይ ኮንትሮሉ እዚህ ጋር ይመጣል። ከዛ በኋላ ግን የሚጻፍ ነገር ስለሌለ ምንም አይኖረውም። this is the function how it works። እነዚህ ኤክሰርሳይሶች ናቸው። ብታያቸው ደስ ይለኛል። እዩዋቸው። ቪዲዮውን ፖዝ አድርጋችሁ ኤክሰርሳይሱን መጻፍ ይቻላል። ወደፊት እንደነገርኳችሁ ከስር በጣም አጋዥ ኤክሰርሳይሶችን አደርጋለሁኝ። ለጊዜው ቢልድ ላይ ስለሆንኩኝ እንድትታገሱኝ እጠይቃለሁ። ኤክሰርሳይስ ብዙ አለ፣ ማግኘት ይቻላል። ጥያቄዎችን በድጋሚ መጠየቅ ይቻላል እንላለን። በሚቀጥለው ፕሮግራም ላይ እነዚህንና የተወሰኑ ኤክሰርሳይሶችን እንሞክራለን፣ ፈንክሽንን በተመለከተ ማለት ነው። ሳትርቁ ጠብቁን። እናመሰግናለን። ፕሊዝ ኪፕ ኢን ተች ዊዝ አስ። ሰብስክራይብ አድርጉ፣ ላይክ ሼር አድርጉ። ኮሜንታችሁን በጣም እንጠብቃለን። Thank you very much. Bye bye.